ይህን ዝርዝር ሁኔታ በተለይ መረጃው የተገኘበት የአቶ ብርሃኑ አስረስ ማን ያውራ የነበረ የሚለው መጽሐፍ የታሳሱ ግርግርና መዘዙ የሚለው መጽሐፋቸው ላይ ከሱ የተገኘ ነው፣ ከሱ ንባብ የተገኘ ነው። ስለዚህ እሱን ዝርዝር ሁኔታዎቹን በአጠቃላይ ሂደቱ ምን ይመስል እንደነበር፣ ተሳታፊዎቹ እነማን እንደነበሩ ዝርዝር ሁኔታዎቹን በተሻለ አቅም ለመመልከት እንሞክራለን። እንግዲህ የመጀመሪያው ርዕስ ወይም የመጀመሪያው ነጥብ ወደ መፈንቅለ መንግስቱ ሊያመራ የቻለው ሁኔታ ወይም ደግሞ መፈንቅለ መንግስቱ ያከናወኑት ሰዎች ድርጊታቸውን እንዲፈጽሙ ያነሳሳቸው ነገር ምንድን ነው? ማለትም መፈንቅለ መንግስቱን ለምን ለመፈጸም ፈለጉ? አላማቸው ምን ነበር? የሚለውንም መጀመሪያ ማየት ያስፈልጋል። እንግዲህ የዚህ መፈንቅለ መንግስት ዋና ተዋንያን በመጽሐፉ ገለጻ መሰረት ማዕከላዊ ሚና ሲጫወቱ የነበሩት ሶስት ሰዎች ናቸው። እነዚህም በወቅቱ የክቡር ዘበኛ